ኢትዮጵያን ወደ ዲሞክራሲ በሚወስደው መንገድ በመንገዱም ላይ ስላለው መሰናክል በመንገዱ መድረሻ ጥግ ላይም ምሁራን ለፋና ብሮድካስቲንግ ኮርፖሬት የዙሪያ መለስ ቴሌቪዥን ዝግጅት ሀሳባቸውን ሲያጋሩ አሁን ኢትዮጵያ በአንጻራዊነት በጎ የዲሞክራሲ ስርዓት ግንባታ ጀምራለች ብለዋል የጠንካራ ዲሞክራሲ ስርዓት ግንባታው ግን ስኬትና ጉድለትን ተስፋና ስጋትን አጣምሮ የያዘ ነው በሂደቱ ያሉት መሰናክሎች ከመንግስትና ከህብረተሰቡ የሚመነጩ መሆናቸውን ያነሱት ምሁራኑ በህብረተሰቡ በኩል የዳበረ የዲሞክራሲ ሳቤና ትግበር አለመኖርን አንዱ የችግር መንስ ይሉታል ኢትዮጵያ ውስጥ በአጠቃላይ እኔ እንደ ማህበረሰብ ጥሩ ማህበረሰብ ሊሆን ይችላል ዲሞክራሲ የሚመስሉ ትራዲሽናል ቫሊዩስ ወይም ደግሞ ኢግኖር ብዙ ነገሮች አሉ ግን አሁን ባለው አካሄድ እኛ ለዲሞክራሲ ዝግጁ አይደለንም ወርዱን ተርሙን እንጠራለን እንጂ በግለሰብ ደረጃ ዝግጆዎች አደለን እኔ ያንተ ሳብ ከኔ ቢለይ የማኩረፍ የመጣላት እንደ ጠላት የመፈረጁ ነገር በጣም የተለመደ ነገር ነው ይሄ ለዲሞክራሲ አመቺ አይደለም የመነሻ ነጥብና የመድረሻ ነጥብ ነው ከዚህ ተነስተ የሆነ ቦታ ለመድረስ በመሃል ላይ ብዙ ነገሮቹ ይገጥማሉ እነዛን ግን የምትፈታም በሲስተም ነው ስርዓትን ስትገነባ ስርዓት አልባ የሆኑ ነገሮች ከመጡ እሱን የምትፈታው በስርዓት ነው ስርዓት ያልሆኑ ነገሮች ወደ አንተ የሚመጡ ከሆነ አንተም ስርዓት ባልሆነ መንገድ የምትፈታ ከሆነ ሁለቱ ገደል ይገባል ማለት ነው ህዝቡ ለተሻለ ዲሞክራሲ ስርዓት መፈጠር መስዋዕትነትን ያስከፈለ ትግል አካሄዶ ለውጥን ቢያመጣም የለውጡን ጅማሮ ተከትሎ መብትን ቢሆን ጥያቄን ህግና ስርዓትን ባልጠበቀ መንገድ ማቅረብ የኢትዮጵያ አሁናዊ ፈተና ሆኗል ጸረ ዲሞክራሲዎች ይታያሉ አንዳንድ ከእኛ ጋር የማሄዱ ከእድገት ጋር የማሄዱ ሀገሪቷ ይዛ የተነሳችውን ነገር በመንገድ የሚያስቀር ብዙ ነገሮች አሉ ሆኖም ግን እነሱ ወደ ዲሞክራሲ እንዲመጣ ስራ መስራት ነው ይታያሉ እንድመለሱ ማድረግ ነው መንግስት ይሄን ነገር እየሰራ ነው ብዬ ያስባለሁ ጠቅላይ ሚኒስቴራችን ወይ ፕሬዚዳንታችን ዲሞክራሲያዊ አስተሳሰብ የለውም ብለን እንተቻለን ጥያቄው እኛለን ወይ ማህበረሰባችን የኢትዮጵያ ማህበረሰብ ዲሞክራሲ የሆነ ነገር ምሁራኑ በሀገሪቱ የፖለቲካ ልሂቃን በኩል የሚታይ ግጭት ቀስቃሽ ጽንፍ የወጣ ሀሳቤና ቀስቀሳንም የኢትዮጵያ የዲሞክራሲ ጉዞ ሌላ ሰንኮፍ አድርገው ጠቅሰውታል ስርዓትን ለመገንባት አንተ ስርዓት ያስፈልጋል መጀመሪያ ስርዓት ሳይኖሪ ስርዓት ከየት አምጥቴ ነው የምትገነባው ኮሬጄ እሱ እንዲያለው ማምጣት ከኮሬጅከው አጠቃቀሙ አታቀም ከህዝቡ ጋር ከኢኮኖሚው ጋር ከእኛ ቫሉ ጋር የሚሄድን ስርዓት ለመገንባት ከታች ነው መጀመሪያ ያለብ ብዬ አስባለሁ ወደ ዲስኬሽን ለመምጣት ድንገር ጤናማ አስተሳሰብ ሳይኖረን ጤናማ ሀገር አይኖረንም መጀመሪያ ጤናማ አይምሮ ሊኖረን ይገባል ስለ ሀገራችን ከወሰን እስከ ማንነት ከፍታዊ ተጠቃሚነት እስከ ዲሞክራሲያዊ መብት መከበር በህዝቡ ልብ ውስጥ ጥያቄ መኖሩና መነሳቱን ትክክል ያሉት ምሁራኑ ጥያቄዎች እየቀረቡበት ያለው መንገድ ግን መታረም ያለበት ብለውታል የሚቀርቡበት መንገድ ዲሞክራሲ የሆነ የሰላም መንገድ የተከተለ አንተ ጥያቄን ስታቀርብ ሌላው እንዴት እንደሚመልስ ምክንያቱም አብረን ነው የምንኖረው አብረን እስከሆነ ድረስ ነሰሰርሊ የኔን ሀሳብ ውሰድ የአንተን ሀሳብ ተው ብቻም ሳይሆን እንዴት ነው ኮምፕሮማይዝ የምናደረገው ቢ ዲሞክራሲ ኮምፕሮማይንግ ኮምፕሮማይዝ አርገን የኔንም በተወሰነ መልኩ መግፋት የሚያስችለን ይናያል እገፋሉ ባርጌን አረጋሉ አንተም ታረጋለ ከዛ የጋራ የሆነ ነገር እየመሰረት ወደፊት የምንሄድበትን ስርዓት የምንፈጥርበት ሂደት ነው የኢትዮጵያ የለውጥ ጉዞ በተለይም የጠንካራ ዲሞክራሲ ስርዓት ግንባታ እንዲህ ያሉ ፈተናዎች ቢኖሩበትም እንደ ስነ ምሁሩ ዶክተር ብርሃኑ ሌንጅሶ ሀሳብ አሁን በሀገሪቱ ጥሩ የዲሞክራሲ ግንባታ መሰረት መጣያ ምቹ ጊዜ ነው ይሄን ምለው አትሊስት በሁለት ዋና ዋና ምክንያቶች ነው ላለፉት አራት አመታት ወጣቶቹ መንገድ ላይ ወጥቶ ዲሞክራሲ ነው የምንፈልገው ብሎ ጠይቆ ወደ ስልጣን የመጣ መንግስት በመሆኑ ብቻ የመጀመሪያው መመለስ ያለበት ጥያቄ ምንድነው ነው የዲሞክራሲ ጥያቄ ነው ሁለተኛው ምክንያት እስካሁን ድረስ መንግስት ሲቀየር ከምንልክ ወደ እያሱ ከእያሱ ወደ ኃይለስላሴ ሲመጣ ጀምሮ ኃይለስላሴ ወደ ደርግ ከደርግ ወደ ኢህአዲግ ሲመጣ ብናይ ተመሳሳይ ሴናሪዮ ነው ያለው ጠመንጃ ያለበት ብሌድ ሼድ አለበት ሪቮሉሽን ነው ትነቅልና ተቃራኒውን ትተካለ ለመጀመሪያ ጊዜ በኢትዮጵያ ታሪክ ያ ሳይኖር ጠረጴዛ ዙሪያ በንግግር ብቻ ሞር ኢንክሪመንታል የሆነ ሪፎርም አፕሮች የተከተል ነው በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ አሁን ነው ይሄ ደግሞ እንደዚህ በአሳብ ተፋጭተው ተጣልቶ ምክንያቱም ዲሞክራሲ ኮንሰንሰስ አይደለም ባይ ሀሳብን በሀሳብ የመሞገት የተሻለው ሀሳብ ወጥቶ ገዢ እንዲሆነ የማድረግ ሂደት ነው እና በእነዚህ ሁለቱ ምክንያት ኢትዮጵያ ውስጥ አሁን ዲሞክራሲ መገንባት እንችላለን ለዚህ ግን ህዝቡ ዝግጁ መሆን አለበት ይህ የጠንካራ ዲሞክራሲ ስርዓት ግንባታ ጉዞም ጥንቃቄ ብስለትና አስተዋይነትን የሚጠይቅ የኢትዮጵያ የመድህን ጉዞ ነው ብለዋልም ምሁራኑ ሀሳባቸውን ሲያጠቃልሉም